ሰላም ሰላም ጠና እንግዲህ የናኑ ኢትዮ ተከታታዮች እንዴት ናችሁ እንደምንድን ናችሁ እንግዲህ በጣም ያሳዝን ነው ፍትህ ለማሆይ እንዲሁም ለጨጋ እንግዲህ ጸጋ የምታቋት ሁላችሁም በሶሻል ሚዲያ በአዋሳ በባንኩ ሰራተኝ ነበረች በአንድ በመንግስት ወታደር ወይ ደግሞ ፖሊስ ተከላካይ ነው የሚባለው ወላ ጠባቂ የሚባል ሰው የመድፈር ሙከራ ተደርሶባት በብዙ ስቃይ በኋላ እንግልት በኋላ በሶሻል ሚዲያ አርበር በቤተሰቦቿ ብርታት በአካባቢዎቿ በስራ ባልደረቦቿ እዛ የተነሳ ብዙ ሰው ለእሷ ብዙ መስዋዕት ያው እንድትገኝ በህይወት እንድትገኝ ምንም ነገር ሳትሆን ተብሎ በጣም በትልልቅ ሚዲያዎች ሁሉ ተነግሮ ተገኝታ ያው ብዙ ነገር ቢደርስባት በህይወት ኖራ ያ ፍርዱንም ሰምተን 16 አመት ብሎ ደስ ብሎን ነበር ግን አሁን ዛሬ ደግሞ ትናንት መታ ስድስት ዓመት ተቀንሶለት አላለች እና እኔ አሁን ይሄን ለማለት የፈለግኩት ያ ብዙቻችሁ ታቁታላችሁ እኔ ቁንጁ ስታምሪ ደግሞ ጸጋ እግዚአብሔር ያን ሁላ መከራ ሳልፈሽ እንዲ በመውቃት ሽራሱ ተመስገን እግዚአብሔር ምን ይሳናል እኛ ማንች ቁድ ማንች ለቁድ ይል ግን እስከመቼ ነው ይሄ ነገር የሚቆመው መቼ ነው በቃ በቃ ነው እንደዚህ እስከጨራሹ ለከ10 ስድስት ነገ ደሞ አሞክሮ ተብሎ በሶስት አመት ሊወጣ ይችላል ስለዚህ ነገም የሱን አይነት እያዩ ይቀጥላል ይሄ ነገር ማለት ነው እና የህጉ መላላትም ነው ሁላ ሴቶች ላይ እንደዚህ እና ማሆን ያው ዲኤን ምርመራም አቦ አባ ያደርጋሉ የተባለው ነገር የለም ምንም የሰማ ነው ነገር የለም የሳቸውም እንደዚሁ ድፍንፍን ብሎ ቀርቷል እንግዲህ እዚች የህግ ባለሙያ የሆናችሁ አቅሙ አለን ምትሉ በሶሻል ሚዲያው ሼር እያደረጋችሁ እኔም ሼር አድርጋለው ተገቢውን ቅጣት እንዲያገኝ ይሄ ወረበላ እንዲያገኝ ማድረግ አለብን መቀጣጫ መሆን አለበት ሁላ ለመስዋዕት ዝች ልጅ ላይ አድርሶ ጉዳት አድርሶ እንደዚህ በዋዛ መለቀቅ የለበትም አንዳንድ ጊዜ ግን ከብዙ ባለም ሰዎች ስትሰሙ እዛ ብዙ አመት ይፈረዱባችሁ ይፈረድና እናንተ ወይ አካባቢው ለቃችሁ ስትሄዱ ወይም ስትሄዱ ያሰወጥቶ የምታገኙበትም ጊዜ አለ ብለው ሲያወሩ ሰማለሁና እኔ እንጃ ብቻ እሱ ይጠብቀን እንጂ እውነት የሀገራችን የፍትህ ጉዳይ እንኳን ዝም ነው ዝም ነው እና እግዚአብሔር አንቺም እንግዲህ የህክምናሽን ውጤት እየተከታተል የሚያስፈልገውን ነገር እየተከታተልሽ ጠንከር በይ በርቺ እንላለን እና እንደዚህም ደፍረሽ ራሱ በሚዲያ በመውጣትሽ መበረታታት ይገባሻል ጠንክሪን ምለው እኔ ያው ፍትህ ለሴቶች ነው ምለው ፍትህ ለሴቶች እንግዲህ የሚሰማ አካል ካለ ያው ፍትህ ለሴቶች እንላለን እንዲሁም ለማሁኝ ወይም ዲኤን ምርመራ ተደርጎ እሳቸውንም ውጤት ብንሰማ ደስ ይለናል እንግዲህ ይህ ምርመራ ቀል አደለም ገንዘቡ ውድ ነው ይህን የሚያደርግ ስፖንሰር የሚያደረጋቸው ሰው ከተገኘ ቢደረግ ና ለህዝቡ ጥሩ ነገር ትንቢል ጥሩ ተደፋፍኑ እንዳይቀር ማለት ነው እና ጸጋዬ አይዞሽኔ ቆንጆ ብያለው እውነ ስታምር ናት ችን የመሰል ልጅ ነው እንደ ትን የተረገመ እግዚአብሔር የስርሀን ሁሉ ውስጥ የዘድዝች ልጅን ህይወት እንዳበላሸ ያንተም ነገሮች ሁሉ ይበላሹብ ይላምንላለሁ